سلام ناتينا لنانتهون يتودداد شو بيت سبوج بزاريو يتينا فيديو يمن ملكتو يهود درقاتن يهونال يهود درقات يمي كستبتن مكنياتوج عقالاج يمي درقو ونيتاوج ملكتو جوننا انديوم دقمو لهود درقات يمي درقو مفتيو جننا هكمنو جن بزي فيديو بسفات يمن اقراج هونال اسكا فيديو فتسامي عبراجون كويو በሳምንት ከሶስት ጊዜ በታች ሰገራም ይወጣ ከሆነ የሆድ ድርቀት ተብሎ ይገለጻል። ነገር ግን ለምን ያህል ጊዜ ሰገራ ይወጣል የሚለው ከሰው ሰው የሚለያይ ነው። አንዳንድ ሰው በቀን ውስጥ በተደጋጋሚ ሰገራ ሊያስወጣ ይችላል። አንዳንዱ ደግሞ በሳምንት ለሁለትና ለሶስት ጊዜ ሰገራን ሊያስወጣ ይችላል። ከዚህ ልምድ ውጪ ሲሆን ወይም ደግሞ ሲቆይ የሆድ ድርቀት ተከሰተ እንላለን። ሌላው የሆድ ድርቀት የሚገለጸው ሰገራ ሲደርቅና ለሞታት ሲያስቸግር ሰገራ በሚወጣበት ጊዜ ህመም የሚኖር ከሆነ እናም ደግሞ ሙሉ ለሙሉ ሰገራ ማይወጣ ከሆነ እነዚህም የሆድ ድርቀት መገለጫዎች ናቸው። ጊዜው የሆነ የሆድ ድርቀት ብዙ ጊዜ የሚከሰት ነው። ነገር ግን ለረጅም ጊዜ የቆየ የሆድ ድርቀት በሚከሰትበት ወቅት የታማሚውን የዕለት ተዕለት እንቅስቃሴ ከመዋቁም በላይ ታማሚው ሰገራ በሚወጣበት ወቅት ረዘም ላለ ጊዜ የማስማትና ሌሎች ምልክቶችም ይኖሩታል። የሆድ ድርቀት የሚከሰተው ትልቁ አንጀት በጣም ብዙ ውሃ ከሰገራው ውስጥ ሲመጥ ነው። ይህ ሰገራን ያደርቀዋል። ሰገራ ሲደርቅም ለሞታት አስቸጋሪ ይሆናል። ምግብ በመደበኛነት በምግብ መፍጫ ትራክት ውስጥ ወይም ደግሞ በምግብ መፍጫ አካላቶች ውስጥ ሲዘዋወር አንጀት ቀስ በቀስ ንጥረ ነገሮቹን ከምግብ ውስጥ ይወስዳል። ከትንሹ አንጀት ወደ ትልቁ አንጀት የሚሄደው ከፊል የተፈጨው ምግብ ወይም ደግሞ ተረፈ ምርት ሰገራ ይሆናል። ትልቁ አንጀትም ከዚህ ተረፈ ምርት ወይም ደግሞ ዌስት ፕሮዳክት ቆሻሻ ምንለው ማለት ነው ውሃን ይወስዳል ወይም ደግሞ ይመጣል። ይህም ታዲያ ሰገራን የበለጠ ጠንካራ ያደርገዋል ወይም እንዲደርቅ ምክንያት ይሆናል። የሆድ ድርቀት ካለብን ምግብ በምግብ መፍጫ ቱቦ ውስጥ በጣም በዝግታ ሊንቀሳቀስ ይችላል። ይህ አንጀትን ከቆሻሻው ውስጥ ውሃ እንዲስብ ተጨማሪ ጊዜ ወይም ደግሞ ሰዓት ይሰጠዋል። በዚህ ምክንያት ታዲያ ሰገራው ደረቅ ጠንካራና ወደ ውጭ ለመክፋት አስቸጋሪ ይሆናል። የሆድ ድርቀት ተከሰተ ይባላል ማለት ነው። የሆድ ድርቀት መንስኤዎቹን በሶስት ከፍለን እናያቸዋለን። እነዚህም እንድናቸው የአኗኗር ዘይቤ ለውጦች፣ መድኃኒቶችና የጤና ችግሮች ናቸው። እነዚህን አንድ ባንድ እንመልከት። በቅድሚያ የአኗኗር ዘይቤ ለውጦች አሉ። የአኗኗር ዘይቤ ለውጦች የምንላቸው ማለትም የሆድ ድርቀትን የሚያስከትሉ የተለመዱ የአኗኗር ዘይቤ ለውጦች የምንላቸው በቂ ፋይበር አለመመገብ፣ በቂ ውሃ አለመጠጣት፣ በቂ የአካል ብቃት እንቅስቃሴ አለማድረግ፣ የዕለት ተዕለት ተግባሮችን መቀየር ለምሳሌ አመጋገብን፣ የእግር ጉዞን ወይም ደግሞ በተለያዩ ሰዓታት መተኛት ያሉ የዕለት ተዕለት ተግባሮች ላይ ለውጥ ማድረግ፣ ከፍተኛ መጠን ያለው ወተት ወይም ደግሞ አይብን መመገብ፣ ጭንቀት፣ ሰገራ ሲመጣ መቆጣጠር፣ እነዚህ ካኖኖር ዘይቤ ጋር የተያዙ የሆድ ድርቀት መንስኤዎች ናቸው። ወደ መድኃኒቶች ስንሄድ ማለትም የሆድ ድርቀትን ሊያስከትሉ የሚችሉ አንዳንድ መድኃኒቶች አሉ። እነዚህ መድኃኒቶች የትኞቹ ናቸው? የህመም ማስታገሻ መድኃኒቶች፣ ነንስትሮይዳል አንቲኢንፍላማቶሪ ድራግስ የሚባሉ ማለትም ኤንኤስኤድ የሚባሉ መድኃኒቶች፣ እንደ ኢቡፕሮፊን፣ አድቪል፣ ሞትሪን ያሉ መድኃኒቶች፣ ለድብርት ወይም ደግሞ ጭንቀት የሚታዘዙ መድኃኒቶች፣ ካልሺየም ወይም ደግሞ አልሙኒየምን የያዙ አንቲአሲዶች፣ የአይረን እንክብሎች፣ የአለርጂ መድኃኒቶች፣ የተወሰኑ የደም ግፊት መድኃኒቶች፣ ለስነ አእምሮ የሚታዘዙ መድኃኒቶች፣ የሚጥል በሽታ መድኃኒቶች እንዲሁም ደግሞ ለማቅለሽለሽ የሚታዘዙ መድኃኒቶች ለሆድ ድርቀት መንስኤ ናቸው። ሌላው በሶስተኛ የሆድ ድርቀትን የሚያስከትለው ምንድነው? የጤና ችግሮች ሲኖሩ ነው። እነዚህ የጤና ችግሮች ምንድናቸው? ሃይፐርታይሮይዲዝም፣ የስኳር በሽታ፣ የትልቁ አንጀት ካንሰር፣ የአንጀት መታጠፍ፣ ሰገራን ለማስወገድ የዳሌ ጡንቻዎች መለጠጥ አለመቻል፣ ነርቭ ላይ የሚደርሱ ጉዳቶች ለምሳሌ ሀብለ ሰረሰር ወይም ደግሞ ስፓይናል ኮርድ ላይ የሚደርስ ጉዳት፣ መልቲፕል ሲሎረሲስ፣ የፓርኪንሰን በሽታና ስትሮክ፣ የአንጀት መዘጋት፣
የምግብ ለመት አካላቶች ላይ የሚፈጠሩ መዋቅራዊ ጉድለቶች እንዲሁም ደግሞ እርግዝና ለሆድ ድርቀት መንስኤ ናቸው። ዋና ዋና የሚባሉ የሆድ ድርቀት ምልክቶች በሳምንት ከሶስት ጊዜ በታች ሰገራን ማውጣት፣ የሰገራ መድረቅ፣ ሰገራ በሚወጣበት ጊዜ ወይም ደግሞ ሰገራ በሚወጣበት ወቅት ህመምና ማማት ሲኖር፣ የሆድ ህመምና ቁርጠት፣ የሆድ መነፋት እንዲሁም ደግሞ ሰገራን ሙሉ ለሙሉ ያለ ማውጣት ስሜት መሰማት፣ እነዚህ በዋነኛነት የድርቀት ምልክቶች ናቸው። የሆድ ድርቀት በማንኛውም ሰውና ሁኔታ ላይ ሊከሰት ይችላል። ነገር ግን አንዳንድ መንስኤዎች የሆድ ድርቀቱ በተደጋጋሚ እንዲሆንና ቋሚ እንዲሆን ያደርጋሉ። እነዚህ መንስኤዎች ስንመለከት በቅድሚያ በእድሜ መግፋት ነው። እድሜያቸው ከ65 ዓመት በላይ የሆኑ ሰዎች ለሆድ ድርቀት ከፍተኛ ተጋላጭነት አላቸው። ምክንያቱም እድሜ ሲገፋ ጡንቻዎች ስራቸው ይቀንሳል፣ ጥንካሬያቸውም እንደዛው ይቀንሳል። በዳሌ አካባቢ የሚገኙ ጡንቻዎችም ስራቸው ሲቀንስ የሆድ ድርቀት የሚፈጠር ይሆናል። ሌላው ደግሞ በጾታ ሴት መሆን ነው። ለሴቶች በተለይ በእርግዝና ወቅትና ከወለዱ በኋላ የሆርሞን መለዋወጥ ስለሚኖር የሆድ ድርቀት የተለመደ ይሆንባቸዋል። ሌላው በፋይበር የበለጸጉ ምግቦችን አለመመገብ ነው። ፋይበር ምግብ በቀላሉ በአንጀት ውስጥ እንዲያልፍ ያደርጋል። ሌላው በተደጋጋሚ የሆድ ድርቀት እንዲከሰት የሚያደርገው በቂ ፈሳሽ አለመውሰድ፣ አነስተኛ ወይም ደግሞ ምንም አይነት የአካል ብቃት እንቅስቃሴ አለማድረግ እንዲሁም ደግሞ ለድርቀት ሊያጋልጡ የሚችሉ መድኃኒቶችን መጠቀም፣ ማለትም ለምሳሌ የደም ግፊትን ለመቀነስ የሚረዱ ለስነ አእምሮ ችግሮች የሚሰጡ መድኃኒቶች ለድርቀት አጋላጭ የሚያደርጉ መንስኤዎች ናቸው። ለረጅም ጊዜ የቆየ የሆድ ድርቀት በሚኖርበት ወቅት ከሚመከሩ ነገሮች ውስጥ የአመጋገብና የአኗኗር ዘይቤ ለውጥ ማድረግ ሲሆን ይህም ሰገራን በአንጀት ውስጥ የሚቆይበትን ጊዜ ይቀንሳል። ይህንን ማድረግ ለውጥ ካላመጣ ግን ሕክምና ማድረግ ይኖርባቸዋል። ለቀላል የሆድ ድርቀት ማድረግ የምትችሏቸው አንዳንድ የቤት ውስጥ መፍትሄዎች አሉ። እነዚህ ምንድናቸው? የፋይበር አወሳሰዳችሁን መጨመርና በቂ ፈሳሽ መውሰድ ይኖርባቸዋል። በቀን ተጨማሪ 4 ብርጭቆ ውሃ መጠጣት አለባችሁ። ሌላው ከካፌይንና አልኮል መራቅ ይኖርባችኋል። ምክንያቱም ሁለቱም የሆድ ድርቀትን ስለሚያስከትሉ ነው። በተጨማሪም ደግሞ ጣፋጭ ጁሶችን ከመጠጣት መቆጠብ ያስፈልጋል። በአንጻሩ ቀስ በቀስ አትክልትና ፍራፍሬ እንዲሁም ደግሞ የጥራጥሬ ዘሮችን በብዛት መመገብ ይኖርባችኋል። ሌላው የአካል ብቃት እንቅስቃሴን ማዘውተር ነው። ይህ የአንጀትንና የጡንቻዎችን እንቅስቃሴ ስለሚጨምር ድርቀትን የሚከላከል ይሆናል። እንቅስቃሴው በተለይ ጠዋት ጠዋት ቢሆን ይመረጣል። እንዲሁም ደግሞ የሰገራ መምጣት ስሜት በሚኖርበት ጊዜ ሳያሳልፉ ማውጣት፣ ማለትም ሰገራን መቆጣጠር ለሆድ ድርቀት ስለሚያጋልጥ ማለት ነው። እንዲሁም የሰገራ ማለስለሻን መጠቀም እንዲሁም ደግሞ የዳሌ ጡንቻዎችን ማሰልጠን የሆድ ድርቀትን በቀላሉ እንድትከላከሉ ያግዛቸዋል። ህክምናው ከመድኃኒቶች እስከ ቀዶ ጥገና ሊደርስ ይችላል። ማለትም በቀዶ ጥገና ሊስተካከሉ የሚችሉ የጤና ችግሮች ካሉ ማለት ነው። ለምሳሌ ፊንጢጣ መቀደድና ከአንጀት ጋር የተያዙ ችግሮች ሲኖሩ የቀዶ ህክምና ሊደረግ ይችላል። የሆድ ድርቀት ማስጠንቀቂያ ምልክቶች ሲከሰቱ በአፋጣኝ ምርመራ ማድረግ ያስፈልጋል። እነዚህ ምልክቶች ምንድናቸው? የሆድ ድርቀት አዲስ ከሆነባችሁ፣ ማለትም ለመጀመሪያ ጊዜ ከተከሰተባችሁ፣ በአይነ ምድር ውስጥ ደም ካለ፣ የክብደት መቀነስ ካለ፣ የአንጀት ጡንቻዎች ህመም ካለ፣ የሆድ ድርቀት ችግር ከሁለት ሳምንት በላይ ከሆነ ችላ ማለት የለባችሁም። በቶሎ ምርመራ ልታደርጉ ይገባል። ማወቅ የሚኖርባችሁ ነገር የሆድ ድርቀት እየተባባሰ ከሆነ በቀላሉ ለብዙ ስር የሰደዱ የጤና ችግሮች ማጋለጡ አይቀሬ ነው። በተለይም እንደ ስንፈተ ወሲብ እንዲሁም ደግሞ የፊንጢጣ መሰንጠቅ ላሉ የከፉ ችግሮች ስለሚዳርግ ምልክቶቹ ሲከሰቱ በቶሎውኑ ምርመራ ማድረግ ያስፈልጋል። በአጠቃላይ ክቡራን ቤተሰቦች፣ ለዛሬ ነበረን የጤና ቪዲዮ ይህን ይመስል ነበር። ከዚህ ቪዲዮ ጋር የተያያዘ ጥያቄ ካላችሁ ኮሜንት ላይ አስቀምጡልኝ። ጥያቄዎቻችሁን በተቻለ ፍጥነት ለመመለስ ሞክራለሁ።
ቪዲዮን ሼር እንዲሁም ደግሞ ላይክ ማድረጋችሁን አትርሱ። ሌሎችም ሰዎች እንዲደርሳቸውና ሌሎችም ሰዎች እንዲማሩበት ስለሚረዳቸው ማለት ነው። ለዛሬ በዚህ ብቃን። በቀጣይ በሌላ የጤና ቪዲዮ ምን እንገናኝ ይሆናል። እስከዛው ቸር ያቆየን። መልካም ጊዜ። ቻው።